መገኘው የግስ ቃል ነው ተነበየ ተናገራ እናገረ ከሚለው የግስ ቃል የተገኘ ነው ትንቢት ማለት ለዚሁ ማሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ነበው ቅዱሳን ሰው ተፈንዮም ማበእግዚአብሔር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ በእግዚአብሔር ተልከው ቅዱሳን ሰዎች በእግዚአብሔር መንፈስ ቅዱስ ተነርተው ተናገሩ ይላልና የእግዚአብሔር ሐሳብ የእግዚአብሔር ነገር ነው እግዚአብሔር ለነቢያት ይናገራል ነቢያት ደግሞ ወደ ሰዎች ያደርሳሉ ስለዚህ የሚላኩ ያሉ የሚቀበሉ አሉ ማለት ነው በሌላ ማንቀጽ ወይ በሌላ እግዚአብሔር ተነበየ ላይ ለሕዝብ እስራኤል እግዚአብሔር እንዲያለኝ በሕዝብ እስራኤል ላይ እንዲብላ ተናገር ብሎ እናገኛለና በትንቢተ አሞጽ ምዕራፍ 7 ቁጥር 14 ላይ ስለዚህ የእግዚአብሔርን ነገር የእግዚአብሔርን ሐሳብ ቅዱሳን ነቢያት ወደ እስራኤል የሚያደርሱበት ነው በሌላም እስማልቦ ዘይገብር ዘይከሰተ ወዘይነገረ እግዚአብሔር ለአግብርቲሁ ነቢያት በትንቢተ ሆሴ ምዕራፍ 3 ላይ እንደምናገኘው እግዚአብሔር ለወዳጆቹ ለነቢያት ሳይገልጽ የሚያደርገው አንዳችም ነገር የለም ይላል ስለዚህ እግዚአብሔር ለወዳጆቹ ለነቢያት ገልጾ ለእስራኤል የሚናገረው ነው ስለዚህ ትንቢት ማለት የእግዚአብሔር ሐሳብ የእግዚአብሔር ፈቃድ የእግዚአብሔር ነገር እግዚአብሔር ለሰዎች የሚያደርሰው እግዚአብሔር ለሰዎች የሚልከው ማለት ነው ነቢያት እንግዲህ አበይት ነቢያት የሚባሉ አሉ ደቂቅ ነቢያት የሚባሉ አሉ የቃል ነቢያት የሚባሉ አሉ አበው ነቢያት የሚባሉ አሉ እመው ነቢያት የሚባሉ አሉ አበይት ነቢያት የምንላቸው እነ ነብዩ ኢሳይያስ እነ ነብዩ ኤርሚያስ እነ ነብዩ ዳንኤል እነ ነብዩ ስቃይል ነው ደቂቅ ነቢያት የምንላቸው ደግሞ እነ አሞጽ እነ ሆሴ እናቆም እነናሆም የመሰሉ ናቸው እንግዲህ ደቂቅ መባላቸው በማይረግ በክብር ከነዚህ የሚያንሱ ነው አይደለም ከጽሑፋቸው ይዘት አንጻር ደቂቅ ነቢያት ተብለዋል የቃል ነቢያት የምንላቸው ደግሞ ተናግረው ነገር ግን ራሳቸው የተናገሩትን ያልጻፉ ለምሳሌ እንደነ ኤልያስ ያሉት እንደነ ኤልሳ ያሉት ናታን እነ ዳንን የመሰሉ የቃል ነቢያት ይባላሉ አባው ነቢያት እንላቸው ደግሞ ከአዳም ጀምረን አዳም ራሱ ነብይ ነው እና አብርሃም እና ሴት እና ይስሐቅ እና ያዕቆብ እመው እንላቸው ደግሞ ሴቶች ነቢያት ማለት ናቸው እነሱ ደግሞ እህተ ሙሴ ማርያምን ማንሳት እንችላለን ሐና ነብይት በሉቃስ ወንጌል ምዕራፍ 2 ላይ የምናገኛት ማንሳት እንችላለን ሐናም ሳሙኤል በአንደኛ ሳሙኤል ምዕራፍ 1 ላይ ያሉት ማንሳት እንችላለን ስለዚህ ቅዱሳን ነቢያት የእግዚአብሔርን ሐሳብ ተቀብለው ለሌሎቹ የሚያደርሱ ቅዱሳን ነቢያት ይባላሉ ትንቢት ራሱ አዳምን ብናነሳ ከሰባቱ ሀብታት መካከል አንዱ ነብይነት ነው ያዳም ስለዚህ ሰው ሲፈጠር ለሰው የተሰጠው ሀብት ነው አንዱ ከሰባቱ ሀብታት መካከል አንዱ ሀብት ነብይነት ነው እርግጥ ነቢያትን ቅድም በዚያ እንዳየን ነቢያትን በሁለት ከፍለን ማየት እንችላለን ነቢያተ ጽድቅና ነቢያተ ሐሰት ነቢያተ ጽድቅና ነቢያተ ሐሰት የሚባላሉ ነቢያተ ጽድቅ ቀድም የዘረዘርናቸውና አዳም ሲሆን ነቢያተ ሐሰት ደግሞ ለምሳሌ ከዲያብሎስ መጀመር እንችላለን ዲያብሎስም ትንቢት ተናግሮ ነበር ለምሳሌ አዳምን አምላክ ተሆናለህ ብሎታል ነገር ግን ያልተፈጸመ ከንቱ ምኞት ከእግዚአብሔር ጋር ያጣለው ነው ማለት ነው ስለዚህ በሁለት ማየት እንችላለን ከአዳም ይጀምራል ነብይነት ከዚያ ያልናቸው አጠቃላይ ደቂቅ ነቢያት አበይት ነቢያት አበው ነቢያት ያልናቸው አጠቃላይ ያጠቃልላል ማለት ነው መልካም አላው የሚፈጸሙ አሉ የማይፈጸሙ አሉ የሚፈጸሙት ነገረ ድነትን መሰረት አድርገው የተነገሩ ነገሮች የሚፈጸሙ ናቸው ለምሳሌ ድንግል ተጸንሶ ተወልድ ወልደ ድንግል ነው በድንግልና ጽንሳ በድንግልና ተወልዳለች እርግጥ ትንቢት ብዙ አይነት ትንቢት አለ ደረቅ ትንቢት የሚባል አለ ምሳሌያዊ ትንቢት የሚባል አለ የሩቅ ትንቢት የሚባል አለ የቅርብ ትንቢት የሚባል አለ ስውር ትንቢት የሚባል አለ ስለዚህ የሚፈጸም ትንቢት እንደ አሁን የተጠቀስኩትን የመሰለ ለምሳሌ እግዚአብሔር ተንሳ ወተንሳ እግዚአብሔር ከመዘንቃ ህምነዋም እግዚአብሔር ከንቅልፍ እንደሚነቃ ፈጥኖ ተነሳ ስለ ተንሳየውም የተነገረ ይሄን የመሰለ ስለ እርገቱ ማርገ እግዚአብሔር በይባቤ ስለ ዳግም ምጻቱም የተነገረው ትንቢት ነገረ ድነትን መሰረት ያደረገ በሙሉ የሚፈጸም ነው ሌላው ሊፈጸም የሚችል ማለ የማይፈጸም አለ ለምሳሌ ስለ ጦርነት ስለ ረሃብ ስለ ህማም ስለ ድምሳሴ የተነገረው እንዳስፈላጊነቱ የማይፈጸም አለ ለምሳሌ ብንወስድ
ነብዩ ዮናስን ነነዌ እንደምጠፋ አርተናገር ብሎ እግዚአብሔር ነግሮታል። እዶ ሲናገሩ ንሳ በመግባታቸው ትንቢቱ ሳይፈጸም ቀርቷል። ንሳ ባይገቡ ወደ እግዚአብሔር ባይመለሱ ይፈጸም ነበር። ነገር ግን ወደ እግዚአብሔር ስለተመለሱ ንሳ ስለገቡ ተመልሷል። በሌላ ማንቀጽ ንጉስ ስቃያስን መመልከት እንችላለን። ንጉስ ስቃያስ በሁለተኛ ነገስት ምዕራፍ 20 ላይ እንደምናገኘው ተሞታለህ በህይወትም አትኖርም እድና ቤትከን አስተካከል ተብሎ ተገልጾ ነበር። ነገር ግን ከዚያን ቀን ጀምሮ ንጉስ ስቃያስ አለቀሰ አነባ። እግዚአብሔር ወዲው ምንድነው ያለ? እንባህን ተመልክቻለሁ ልቅሶን ተመልክቻለሁና በእድሜህ ላይ 15 አመት ጨምሬልሃለሁ አለ። ተሞታለህ ከተባለ በኋላ 15 አመት ጨምሮለታል። ስለዚህ ነገረ ድነትን መሰረት ያደረገ ነገር ይፈጸማል። ሌላው ነገር ግን ስለራብ ስለጦርነት እንዲጸሎት ምንስ ከሆነ ወደ እግዚአብሔር ምንመለስ ከሆነ አይፈጸምም። እስራኤልም በእስራኤል ላይ ለምሳሌ ትንቢት ተናግሯል እንደሚማረኩ። ንሳ ይገቡ አይማረኩ ነበር። ንሳ ያልገቡበት ደግሞ ሲማረኩ ወደ ፋርስ ወደ ባቢሎን ሲወርዱ እናያቸዋለን ማለት ነው። ቀድም እንዳነሳውት ንጉሱ ስቃያስ ላይም እንዳነሳውት የነነው የሰዎችም እንዳነሳውት ሰው መቅሰፍት በአንድ ሀገር ላይ ሊመጣ ይችል ይሆናል። ሰው ንሳ የሚገባ ከሆነ ወደ እግዚአብሔር የሚመለስ ከሆነ ትንቢቱ እግዚአብሔር ለሕዝቡ አዛኝ ነውና ይመልሰዋል። ለምሳሌ ነብዩ ዮናስም እኮ ብዙ ጊዜ ወደዚያ ሲላክ አለ ድን ብሎ ነበር። እግዚአብሔር ማህሪ ነው። ንሳ ከገቡ ሊቷቸው ይችላልና እኔ ደግሞ ይያሰት ልባል ነው ብሎ ነበር። ስለዚህ ንሳ ከገባን ወደ እግዚአብሔር ከተመለስን እግዚአብሔር ለሕዝቡ ለፈጠረለኛ ርህሩ ነውና ሊቀር ይችላል። ንሳ ካልገባን ደግሞ ይፈጸማል ማለት ነው። ይፈጸምበታል። ንሳ ባልገቡት ልጅ ትንቢቱ ይፈጸምባቸዋል። ነቢያት ጽድቅ በነበሩበት ነቢያት ሐሰትም ነበሩ። በብሉይ ኪዳንም ብዙ ነቢያት ሐሰት ነበሩ። በአዲስ ኪዳንም በሐዋርያት ለምሳሌ ሐዋርያት ሲያስተምሩ ቢጻሳውያን የሚባሉ ደግሞ ያንን እውነት የሆነውን በሐሰት የሚያፈርሱ ነበሩ። ለምሳሌ ዘዳግም 18:20 ላይ ማንሳት እንችላለን። የተናገሩ ሳይፈጸም የቀረ ማለት ነው። መንገዳቸውን ስተው ሌላውን የሚያስቱ አሉ። አሁንም የምናያቸው እንዲህ ናቸው። በዘመናችን ያሉት ትንቢት ተናጋሪዎች በነገራችን ላይ ትንቢት ሰው በአምስት አይነት ነገር መናገር ይችላል። በመንፈስ ቅዱስ መናገር ይችላል። ቀድም እንዳነሳናቸው በመናፍስት አሰራር መናገር ይችላል። በዚህ በመረጃ ቀድሞ አሁን ትንቢት መናገር ሁላችንም መናገር እንችላለን። አሁን ይሆነ ያለውን በአገራችን ለምሳሌ አይጠፋንም። ከዛሬ አመት ከዛሬ ሁለት አመት በፊት ምን ሊሆን እንደሚችል ማን ምን እያደረገ እንደሆነ እኮ የሚታወቅ ነው። ስለዚህ በመረጃ ቀድሞ በመረዳት በዚያ መሰረት የሚናገሩ አሉ። ሌላው ካሞታት በቤተክርስቲያናችን አስተምሮ ካሞታት ሳውዳ በልቀም ሳውራ እንዲህ የመሰሉ ነገሮች አሉ። አራቱ ባህሪያት አልስማማ ሲሉ ለምሳሌ እሳታዊ ባህሪያችን ሲያይል እሳት ሲያቃጥለን ገደሉን ምኑን ጫካውን እሳት ሲበለው እናያለን። ይሄ ውሃዊ ባህሪያችን ደግሞ ሲያይል ውሃ ሲወስደን ስንዋኝ እንዲህ ስንል እናድራለን። መሬታዊ ባህሪያችን ሲያይል ደግሞ አፈር ሲጫነን ስንቆፍር እንዲህ እንውላለን። ነፋሳዊ ባህሪያችን ሲያይል ደግሞ ስንበር ክንፋውተን በአየር ስነድ እንደዚህና በዚህ በመሰለው ነገር ትንቢት ሊገለጽ ይችላሉ። ብዙ በዘመናችን ያሉት የመረጃ ወይም ደግሞ የቲፎዞ ነቢያት እንዴው ያጀብ ነቢያት የስለላ ነቢያት ናቸው። በነገራችን ላይ በጣሊያን በሁለተኛው ጣሊያን ጦርነትም ይሄ ወቅታዊን ችግር ተንተርሶ ነው የሚመጡ። በዚያን ሰዓትም ብዙ ነቢያት ተነስተው ነበር። እንዲህ ሊሆን ነው ጣሊያን ያሸንፋል እያሉ ህዝቡ አይ እንዲህ ከሆነማ አባቶች ተናግረዋል። በነገራችን ላይ እኛ በመናውቀው የኛን የኢትዮጵያ ህዝብ ምን ሊነገረው ነው ሊያምን የሚችል ያጠናሉ መጀመሪያ። በተለይ ያማኙ ህዝብ ምን ሊነገረው ነው? ለምሳሌ በባንዲራው ከተነገረ እንደሚያምን ያውቃሉ። ሀገዳም የመጡ አባቶች ከተባለ እንደሚያምን ያውቃሉ። ገዳም ላይ ከተባለ እንዲያምን ያውቃሉ። ስለዚህ በዚህ መተው ሳይፈጸም ሲቀር ደግሞ ህዝባችን ደግሞ መመርመር አይችልምና ገልባጭ ዝምሮ ተሸካሚ ሳይመረምር የሚወጥ ተደርጎ ተሰርቷልና ያንን ሳይፈጸም ሲቀር እንዴት አባቶች እንዴት ገዳም ተናግሮ ብሎ አባቶች እንዲጠላ ገዳማዊ ህይወቱን እንዲጠላ ማድረግ ነው። ስለዚህ የስለላ የዛን ጊዜም ሌሎች ናቸው አሰልጥነው ልከዋቸው ነበር። አዚያ በኋላ ህዝቡ ተስፋ እየቆረጠ አይ እንዲህ ከሆነማ ምን እናደርጋለን እያለ እያንዳንዱ ወደ ቤቱ ገባ። ለዚህ ነው ጣሊያን እንደመጀመሪያው ሳትሸነፍ ወደ ማላገር ገብታ ነበር። አሁንም ኦርቶዶክስ ይህንን መከራውን
የመከረው ገፈታ ቀማሽ እንዲሆን እንግዲህ አሰልጠነው የላኳቸው አሉ። በነገራችን ላይ በዘመናችን የሚናገሩትን ነብይነን የሚሉትን ሁሉንም ነቢያትነን የሚሉትን አይታቸው ከሆነ በቤተክርስቲያኒቱ ትምህርት ውስጥ ያልነበሩ በዓለማዊ ትምህርትም እንደው 8ኛ ክፍል በላይ ያላለፉ ሰዎች ናቸው። ተንሱ ብትላቸው ማለት የማይችሉ የቤተክርስቲያኗን ዜማ ማናገር የማይችሉ የቤተክርስቲያኗን ለዛ የለላቸው የቤተክርስቲያኗን አስተምሮ አንድም የማያውቁ ዝም ብሎ ተነስተው ከዚያኛው አልሳካላቸው ሲሉ ቢዝነስ ነው መስሪያ ነጻ የት ላይ ብሰራ ነው አዋጭነት ማገኝ ብለው እንግዲህ ታሌሎቹ ጋር አዚያም በላይ ደግሞ የሌሎቹ የዘመናችን ነቢያት በነገራችን ላይ የእስራኤል አላማ ተሸካሚዎች ናቸው። ኢትዮጵያዊነትን አሁን እየተናገሩ ያሉት ክርስቲያኑ ዝም ብሎ እንዲተኛ ወደ ይሁዲነት ለመቀየር የሚሰራ ሴራ ነው አሁን እየተሰራ ያለው። አሰተኛ ነቢያት ወለን ነው ብዙ ጊዜ የምንቀበላቸው ግን አጨባባሪዎች ናቸው፣ ሌቦች ናቸው፣ ነጋዴዎች ናቸው። እነሱ የሰውን አይምሮ የሚሰርቁ የሌለው የሰውን አይምሮ ሰርቀው እንግዲህ ሌላ ሸቀጥ ደግሞ የሚያራግፉ ናቸው። አዋጭ የሆነ ስራ እንግዲህ ማግኘት ነው። የኢትዮጵያ ህዝብ እንግዲህ እንደምታውቀው ሁሉም ወደ ኢትዮጵያ ህዝብ ነው። ኢትዮጵያ ኃይሏ ምንድነው? መጀመሪያ የኢትዮጵያ ኃይል አጠኑ እንግዲህ ለ500 ያላነሰ ነው ስለ ኢትዮጵያ ስለ ሌላው ዓለም እኮ ያጠኑ ብዙ ኮሌጆች ተከፍተዋል። በግዕዝ ሳይቀር ለምሳሌ ሮም ላይ ማንሳት እንችላለን። ይሄንን አጠንተው የኢትዮጵያ ኃይሏ ምንድነው ሲባል ኦርቶዶክስ ተዋህዶ እንደሆነች አውቀዋል። ስለዚህ የሱሷ እሷ ከሆነች ደግሞ እነማናቸው የሱሷ ተከታዮች የሱሷ አማኞች ናቸው። እነሱን እንዴት ነው ማርከም ያለብን? ምን ሰጣቸው ነው የሚለውን አጥንተው ይሄንን ነው ማምጣት የቻሉና ነጋዴዎች፣ ሌቦች፣ አጨርባሪዎች፣ ዘራፊዎች የለለነን ያመጡ የኛ ያልሆነውን ያመጡ የኛን የሚወስዱ እኛን ከእግዚአብሔር የሚለዩ ነጣቂዎች ተኩላዎች ናቸው። ተአቀብዎሙ ሚል ነገር እንዲያውም በስም ከተነበይነ በስም ትንቢት አልተናገርንም ማቴዎስ 7:21 ላይ የምናገኘው አለ። በስም ትንቢት አልተናገርንም በስም ሀጋንንት አላወጣንም ይሉታል እርሱም አላውቃችሁ ሚላቸዋል ነው ሚላቸውና ክርስቶስ ራሱ አላውቃቸውም ነው ሚላቸው። ታቀውቄ ማሳውያን ነቢያት ከክፉ ነቢያት ተጠበቁ በዚሁ ላይ ማቴዎስ 7 ላይ የምናገኘው ከ15 ጀምረን ስንመለከት ክርስቶስ ራሱ መልካችን እግዚአብሔር እኮ ነግሮናል። በአዲስ ኪዳን ትንቢት አለ። ማቴዎስ 24 ራሱ አጠቃላይ ትንቢት ነው። ራእየ ዮሐንስ የምንለውም ትንቢት ነውና ከሐሳውያን ነቢያት እንድንጠበቅ የበግ ለምድ ለብሰው ውስጣቸው ግን ተኩላ እንደሆኑ ባፋቸው ማር ነው የሚወጣ እንደ ቅቤ ለሰለሰ ነው ውስጣቸው ግን ጩቤ ነው የሚያርድ ነውና እኒ አጨራሪዎች ሌባዎች ዘራፊዎች እንላቸው የተመረጠ ይሆናል። የሚገል ነው ምን የሚያነቃ ምን ተለዋለ እንቅልፋም እኮ አደረጉን የነቃማ ቢሆን አንተ የተኛ ንቃ ክርስቶስም ያበራሃል አለው ቅዱስ ጳውሎስ። ይሄ ከእንቅልፍ መንቃ በህሊና እንድንነቃ በልቦና እንድንነቃ ትንሳኤ ልቦና እንዲኖረን ነው። ትንሳኤ ልቦና ያለው እኛ ኢትዮጵያውያን እኮ አባቶቻችን አንድ ነገር ሲሆን ይመረምሩ ነበር። ያሁኑ ትውልድ ደግሞ የመጣውን ዝም ብሎ መንጋ ነው በመንጋ የሚያስብ በመንጋ የሚነዳ በመንጋ የሚጓዝ ነው የመጣውን ዝም ብሎ የሚቀበል ዝም ብሎ የሚያጨበጭብ። አባቶቻችን ምን ይላሉ? ጠርጥር ከገንፎ መካከል ይኖራል ስንጥር ይላሉ። ገንፎ ነው ብሎ አባቶቻችን ዝም ብሎ አይወጡም ነበር። አሁን ደግሞ ዝም ብሎ በማር ተለውሶ የመጣው መርስ ውስጡን ሳይ የማያውጥ ትውልድ ነው። ስለዚህ ይታነቃል እንጂ እንዴ ሊነቃ ይችላል? ስለዚህ ትውልዱ ማድረግ ያለበት መመርመር አለበት። የት ነው የሆነ? ለምሳሌ የገዳም አባቶች ይለዋል እነማን? ዋልድባ ያሉት ናቸው? ማይበረ ስላሴ ያሉት ናቸው? ዝቋላ ያሉት ናቸው? አሁን እኮ ከተማ ውስጥ እኮ ቤላ ቤት የሰራ ከዚያ የተቀመጠ ነጋዴ እኮ ነው የነገደብን ያለ። እነማን ናቸው? ከገዳም ካሉን የትኛው ገዳም ነው? ማይበረ ስላሴ ነው? ደብረ ሊባኖስ ነው? ዝቋላ ነው? የትኛው ገዳም? ደብረ ገነት ነው? ገዳሞችን ሁሉ እኮ እንጠይቃቸዋለን። ምንም ነገር የለም። ምን አለ ከኛ እንደዚህ የሚባል ነገር የለም። እኛም ስንሰማ ያዘነ ነው ያለቀሰ ነው። ምንድነው ትውልዱ ይሄን ያለ ያንቀላፋ? እንዴት ያባቶቹን እይታ አጣ? ኦርቶዶክሳዊ ማያችን ኦርቶዶክሳዊ ምልከታችን የትዱብነ ነው። እንዴት አንመረምርም? ትውልዱ ምን ያል በያንቀላፋ ነው? ከአባቶች የመጣ አይደለም፣ ከኛ የመጣ አይደለም። ከተማ ላይ ያለ ነጋዴ ለጊዜያዊ ጥቅም ብሎ የሚያደርገው ነው የሚሉ። ስለዚህ መታነቅ ነው እንጂ መንቃት ሊባል አይችልም።
ትንቢት እንግዲህ ሰዎችን ወደ እግዚአብሔር መመለስ ነው ከኃጢያት ወደ ጽርቅ መመለስ ነው ከእግዚአብሔር ጋር እንዲኖሩ ማድረግ ነው ኃጢያትን እንዲጠሉ ክፋትን እንዲጠሉ ምቀኝነትን እንዲጠሉ አድመኝነትን እንዲቀኑ እንዲጠሉ ተንኮልን እንዲጠሉ መለያየትን እንዲጠሉ አንድነትን ፍቅርን መተባበርን ገንዘብ እንዲያደርጉ ነው እውነተኛው ትንቢት የተነገረ ወይም ደግሞ ክርስቲያኖች ሁሉ ዓለም በሙሉ የክርስቶስን አምላክነት አምኖ ወደ እግዚአብሔር እንዲቀርብና የመንግስተ ሰማያት ወራሽ እንዲሆን ነው። ይሄኛው ደግሞ ከእግዚአብሔር ነጥሎ የሰይጣን ተገዥ ማድረግ ያለውን መንጠቅ ነው። ኢትዮጵያ ያላተን ሀብት የተክሲያናችን ያላተን ሀብት ተውልዱን ባዶ ቃ ማድረግ ባዶ ሞሰብ ማድረግ እንጀራ የሌለው ሞሰብ አለ አይደለ አሁን ያደረጉን ያለው ይሄ ነው ጣላ የሌለውን ስራ ያደረጉን ያሉ ባዶ ማድረግ ስምሩ የማይመረምር የነሱን አጀንዳ ብቻ በዚህ ይቀበላል በዚህ ያወጣል ለሌለው ይተርፋል መርዝ ይቀበላል መርዙን ደግሞ ለሌለው ይቀባል ስለዚህ እንዲህ ማድረግ እንጂ ምንም የሚጠቀመው ነገር የለም ሄዶ ሄዶ እኮ ይነቃል ነገር ግን እንቁላል ከተሰበረ በኋላ ምን ዋጋ አለው አስቀድሞ ከጃችን ሳንነጠቅ መንቃት አለብን ምንድን እየሆነብን ያለ ምንድን ነው ከየት የመጣ ነው እነማን ነው ያመጡት እንዴት ነው እየተከናወነ ያለ የሚለውን ነገር መመርመር አለብን የት ነው እየተናገሩት ያለ ለምንድን ነው ሰው እኮ ራሱ ተፈጥሮ ከንስሳት የሚለይበት በማሰቡና በማወቁ ነው ያለዚያ ማሰብ ከሆነ የማያውቅ ከሆነ ከንስሳት ምን ተሻለ አሁን ከንስሳት በሰናል እርግጥ ነው የሥራተ ትምርታችንም ውጤት ይመስለኛል ዝንጀሮ ነው ስለተባለ እንደ ዝንጀሮ እንዳራዊት የማያስብ አድርገው ስለሰሩን ዝም ብለን እነሱ ያመጡትን ብቻ የምንቀበል ሁሉ ነገር ከነሱ ተቀባይ የኛን ወደ እነሱ የምንሰጥ አይደለም እንቀበላለን የራሳችን እንጥላለን የነሱ ማላማ የራሳችን እየጣልን የነሱን አጀንዳ እንድንቀበልና የነሱን አጀንዳ እንድንፈጽም እንድናስፈጽምላቸው ማድረግ ነው የነሱም እቅዳቸው የምራባ ያን የእስራኤላውያን አጀንዳ ስለሆነ ይሄ በመናውቀው በመንወደው ባባቶቻችን አጀንዳቸው በሌላ ከመጡ እንደማይቻል ያውቃሉ እንደማይሆንላቸው ያውቃሉ በጦርነት መጣው እኮ እንዴት እንደተሸነፉ ያውቃታል በዚህ አልችል ሲሉ በትምርት ስራ ተጦርነት መጣው እኛን መጀመሪያ ሽባ ካደረጉ በኋላ ከዚህ በኋላ የሰጠነው ሁሉ ይቀበላል ዝም ብሎ ይውጣል ብለው ዝም ብለን እንደምንውጥ ስለተረዱን አጀንዳቸውን ማራገፊያ አደረጉን ማለት ነው። መልካም በነገራችን ላይ እኒ ሰዎች እኒ ባይታውያን ምንላቸው ከተማ ብቻ አይደለም ያሉ በቤተ ክርስቲያናችን መዋቅር ስር በገዳም አሳይቀር በስመ ገዳም የተገደሙ ቅርብ ጊዜ የተገደሙ በእነዚህ ሰዎች የተገደሙ ገዳማት አሉ። ወደ ጎጃም መድን ይችላል ነው በእያንዳንዱ በየአካባቢያችን በየደብሩ በየመቃብር ቤቱ ነው ያሉ በየመቃብር ቤቱ እያንዳንዱ አጥቢያ ድረስ ደርሷል እና ብዙ ጊዜ እኮ ተፈጽሟል ቅርብ ጊዜ ነብዩ ኤልያስ እያሉ መጥተው ነበር አልተቻለም ማርያም ነኝ ልጅ ደግሞ መለኮት ነው ይባላል እያሉ መጥተው ነበር ለምሳሌ እዚህ ደንበጫ አካባቢ አርሴማ ባላለው ባለቤቷን ደግሞ ገብርኤል ይባላል ብላ የተነሳቻለች ባሁን ሰዓት ወነግራችን ላይ ክርስቲናም ቤተክርስቲያን ለምን ተሄዳላችሁ ቤተክርስቲያን ኮረክሳለች ስለዚህ እኛ እናንሳላችሁ ጋብቻችሁ መፈጸም ያለባችሁ ከኛ ነው እዙ ምን ያህል እንደሞ ታስብ እንግዲህ ካንዲት ሴት ምንም አንደኛ ቀኑ የቤተክርስቲያን ቀኑን አይፈቅድም ሁለተኛ ምን እንደሚባል እኮ ሰምታ የማታውቀ ተራ ሴት ናትና ቤተክርስቲያን ከተማ ላይ ብቻ ሳይሆን ያንዳንዱ አጥያ በስመ ገዳም በተገደሙ በያንዳንዱ መቃብር ውስጥ ነው ያሉ ንሶችና ነብይነን ምን የሚሉ ሰዎች አይታቸው ከሆነ ጸጉራቸው በዚህ ወረደ ነው ግን ጸጉር አይደለም ዊግ ነው ሌሊት ያ ይወልቃል ይሄ ይበጠራል ይሄ ምንድነው የሚባል ኩፍያ ይደፋሉ ሱፍ ይለብሳሉ ከረባታቸው ለሰው ጨፈራ ነው የሚያድሩ ከሴት ጋር ነው የሚያድሩ እንደውም ቀጥታ በቤተክርስቲያን በመንኩስና ስምም አለን የሚሉት ሌላ ይቀርና ከብዙ ሴቶች ጋር የሚያድሩ ናቸው ለምንድነው አባ ግን ከሴት ጋር የሚያድሩ ስትል አባ እኮ ማለት መልአክ ማለት ናቸው እሳቸው እንዲያለ ሐሳብ የላቸውም ፍላጎት ጣፍቶላቸዋል ብለው የሚናገሩ ደግሞ ቲፎዞዎች አሏቸው የነሱ አጃቢዎች እነሱን ያጀቡ ሆዴ ሙላ ደለሴ ይቅላ ብለው የሚኖሩ ማለት ነውና እንዲያሉ ሰዎችን ያዙ ናቸው በዚህ መልኩ ነው እንግዲህ የቀጠሉ ያሉ ብዙዎቹ የሚከተሏቸው ብዙዎቹ ባለማወቅ ነው
ብዙዎቹ ደግሞ ከጥቅም አንጻር ነው ሀዚ ያገኛሉ የሚያገኙት የሚበጀት በጀት አለ ኃይል በጀት ነው ለዚህ የሚወጣ ኢትዮጵያን ለማጥፋት እንዳልነበረች ለማድረግ ወደ እነሱ ሐሳብ የነሱን አላማ ምትፈጽም ለአገር ለማድረግ ብዙ በጀት አለ በነገራችን ላይ ለዚህ የሚበጀተው በጀት አገሪቱን መምራት ይችላል ብዙ ጥቅም ነው የሚያገኙበትና ብዙዎቹ ባለማወቅ ነው ብዙዎቹ ደግሞ ጥቅማቸው ስለሚቀር ነው አሉ አዲስ አበባ ላይ ያሉት ራስ ዋንኖቹ መማክርት የሚባሉት ራሱ እናያውቃሉ ኃይሉ ሌላ ቦታ ነውና አገሪቱን ዋናው አላማው ወደ ይሁዲነት መቀየር ነው ብዙዎቹ ፈረንጆቹ እንዳጠቃላይ ይተባበሩአቸዋል እንደ ኢትዮጵያ ሆኖ የሚያድናድዳቸው ሀገር የለም ከዚያም በላይ ደግሞ እንደ ኦርቶዶክስ ሆኖ የሚያናድዳቸው የለም ሌላውን አፍሪካውን ዓለም ቅኝ ሲገዙ ኢትዮጵያ ግን አልቻሉም ያ ደግሞ የሆነ በኦርቶዶክስ ተዋህዶ ነው ታቦተ ቅዱስ ጊዮርጊስ ንዛ ታቦተ ድንግል ማርያም ንዛ ካህናቱ ሆደው ጸሎት ያደረጉ ሰባተ ፈቀር ያደረሱ ተየጻይቱን ማንሳት እንችላለን ስማኒ ግዚኦ ጸሎት የሚለውን ጸሎት ያደረሰች ተዋህዮዋ ሴት ነው የሚሏት እንደውም ብዙ አንስተዋታልና በዚያ አልተሳካላቸው የነሱን አጀንዳ ምትፈጽም አገር ለማድረግ በተለያየ ሁኔታ መተዋጥንተዋል በቱሪስትስም እንደውታ በሰብከስም ይሳውያን ይያሉ ሌላም በእምባሲስም በቆንሲልስም መተው የኢትዮጵያን መልካም ምድር ከኛ ከመናውቀው በላይ የኢትዮጵያን ገዳም እኛ ከመናውቀው በላይ የኢትዮጵያን ያላትን ቅርስ መጻሕፍቱን የተለያየ ያንዳንዱ ያላትን ነው አይቅድሳት ኢትዮጵያን በደንብ አውቃታለሁ ከሚለው ኢትዮጵያው ይልቅ እነሱ ያውቃሉ ገንዘብ ነው አብ የተክሲያናችም ላይ አሁን ሰው ላይ ከመስራት ይልቅ ታሪክ ላይ ከመስራት ይልቅ ሀገር ላይ ከመስራት ይልቅ የተክሲያናችን እንደ ቤተክሲያን ከመስጠበቅ ይልቅ ምልከታችን ወደ ጥቅም ወደ ገንዘብ ወደዚህ ወደ አላፊው ነገር ሆኗልና እነሱ በሚገባ ያንዳንዱ ቦታ ምን እንደሆነ ምን እንዳለበት ሙሉ አጥንቷል ያንን ለማግኘት ደግሞ ህዝዋን የነሱ ተከታይ ማድረግ ወደ ይሁዲነት ከቀየሩ ለምሳሌ የእስራኤል አጀንዳ ነው ሲጠቃለል አባማ ኢየሱስን ማንሳት እንችላለን በዘመነ ኢሃድክ ለስድስት አመት ቢሆን ጎንደር ደርሶበት አስሯቸው ነበር ከዚያ በኋላ ተፈቱ እንደ ተፈቱ በ2008 ጎንደር ሰላማዊ ሰልፍ በዚያን ሰዓት ነው ጎንደር ነበርኩኝ ሰላማዊ ሰልፍ የመረው ይሄ ሰው ቀይ ቢጫ አረንጓዴ መልኩሴ ነው የሚል ግን ቀይ ቢጫ አረንጓዴ ጠምጥሞ ይሄንን ለብሶ ሰላማዊ ሰልፍ መራ ወዲው ተሻግሮ ሄደ አሁንም እስራኤል ላይ ነው ያለ ሰው አስር እስራኤል እንግዲህ እስካሁን ድረስ አተመሰረታችበት ሰዓት አንስቶ እስካሁን መስዋዕት አላቀረቡም መስዋዕት እንዳቀርቡ ያደረጋቸው ነገር ደግሞ አንድ ነገር አለ ታቦተ ጽዮንን አልው እንዴት መስዋዕት እናቀርባለን ታቦተ ጽዮንን ፈለጋ ላይ ናቸው በነገራችን ላይ የጽዮናውያን መልእክት ነው ይሄ አላማ ነው ታቦተ ጽዮን ኢትዮጵያ መጥተው ፈልገዋል አጡ ኢትዮጵያ ታቦተ ጽዮንን እንዳናገኛት በታቦታት ጫካ ውስጥ ደብቀዋታል ብዙ ታቦት የተቀረጸ ብዙ ቤተክርስቲያን የተሰራ ከዚያ ውስጥ ለመደበቅ ነው ብሎ ነው ሄደ አንዱ አጥኙምና ስለዚህ እስካሁን ድረስ መስዋዕት አላቀረቡም ግን ህዙም በሙሉ ከያዙት የሚገርም ይሄ ብቻ አይደለም አሁን ይያሉ ያሉት ምንድነው ይሄ ነዋየ ቅድሳቱን ክፉ ጊዜ ሊመጣ ስለሆነ ወደ አንድ ቦታ ይሰብሰብ እሱን ደግሞ እኛን ሰብስብ ነው ይያሉ ያሉ ስለዚህ ከዚያ መካከል ከሚሰበሰው ነዋየ ቅድሳት መካከል ታቦተ ጽዮንን አግኝተው ዞ ለመሄድ ነው ሌላውንም ያለንን አብ ተለመዝረፍ ነውና ወደኛ ይሰብሰብ የማይነቀዝ ህል አከማቹ እንዲበሉ ይያሉ ነው ስራቸውን እየሰሩ ያሉ እንግዲህ ህዝቡ ደግሞ የዋነው መታቆይ ቤተክርስቲያን ሰዎችን ሳይቀር በገንዘብ አሁን ካገልጋይነት ወደ ሌላ ተቀይረናልና እንደው ለምን እንደምናገለግልም አናውቅም ለገንዘብ የምታገለግል ለጊዜው ሰማያዊ ኑሮ በመድራዊ ኑሮ የቀየርከው ይመስላልና ይሄንን ሳይቀር ያወጡ የሚሰጧቸውን አካል ዲያቆናቱን ሳይቀር ሰባካያኑን ሳይቀር እንዳለ መነኮሳቱን ሙሉ በሙሉ ይዘውታል ማለት ተቻለልህና እንዲህ سنልርግጥ ብዙ አባቶች የሉም ማለት አይደለም ብዙ ካህናት የሉም ማለት አይደለም ዲያቆናት የሉም ማለት አይደለም ሰባካያን መምራን የሉም ማለት አይደለም መመናኑ መንቃት አለበት እነማንን ነው መስማት ያለብን እውነተኞቹ አሰተኞች ነቢያት አሉ እንዳልነ ሁሉ አሰተኛ መምራን አሉ እውነተኛ መምራን አሉ አሰተኛ ዲያቆናት አሉ እውነተኛ ዲያቆናት አሉ አሰተኛ ካህናት አሉ እውነተኛ ካህናት አሉ አሰተኛ መነኮሳት አሉ እውነተኛ መነኮሳት አሉ ደብረ ሊባኖስ የመነኮሱ መነኮሳት አሉ መርካቶ ላይ የመነኮሱ መነኮሳት አሉ ምን ችግር አለው መስቀሉ መርካቶ አለ ቆቡ መርካቶ አለ አልባሳቱ መርካቶ አለ ያንን ገስቶ ደፍቶ መነኩሴ ነው ብሎ ይመጣል መነኩሴ
ማይበረ ቅዱሳንም ብዙ እንቅስቃሴዎች ያደርጋሉ በግቢ ጉባኤ እኔም ግቢ ጉባኤ ላይ በመመረነት ቆይቼ ነበርና ሳይው ነበር የተሻለ ነገር አለ ሰንበት ትምህርት ቤቶችም እንቅስቃሴ ያለ ግን ከዚህም በላይ ደግሞ ነቅተን ወደታችም ወርደን ከተማው ብቻ አይደለም አሁን ይሄ ሲራ እንዲሁ በይበልጥ ገጠሩ ነው ያዙት ያሉ ደግሞ ገጠሩ ላይ ኃይል እንዳለ ታውቃለህ በጉልበት ለመጠቀም ነው እየሰሩ ያለ እንዲሁም 30% ሲቀር ሌላው ይጣፋል ይያሉ ነው አሁን እንት ያናገሩ ያለ ንጉስ ቴዎድሮስ ሊመጣ ስለሆነ 30% ያልቃል ማለት ይተርፋል ሌላው ግን ያልቃል 30% ምኛነን ይያሉ ነው ደግ ንጉስ ሲመጣ ይያሉ ነው እንግዲህ አስብ ሰው ገሉ የሚመጣ ምን አይነት ደግ ንጉስ ነው መጀመሪያውን በሰው ደም ላይ የሚነክስ የሚገርመው እያንዳንዱ በገጠሪቱ ኢትዮጵያ ሳይቀር ለጎጃሙ ከዚህ ተራራ ነው ይሉታል ለምሳሌ አዳማ ተራራ ነው ብራውዳማ ተራራ ነው ወደ ጎንደር ሲሄዱ ደግሞ ዳሽን ተራራ ነው ኤረር ተራራ ነው እያንዳንዱ ሀገር እንዲህ ስራ እየሰሩ ነውና ወደ ታች ወደ ገጠር ሳይቀር ይወረድ የመጣ ያለውን ነገር እውነተኛ እንዳልሆነ የቤተክርስቲያኑ ድምጽ እንዳልሆነ እኛ ጉዳያችን ወደ ንጉሳችን አምላካችን እግዚአብሔር እንጂ ምድራዊ ንጉስ የምንጠብቅ እንዳልሆነ ተመልከተ አላማን ተከተል አለቃህን ነውና እኛ መመልከት ያለብን እንዴ ነው አባቶቻችን በምን ህይወት ነው ይሄዱ ምን አይነት ፈተና ገጥማቸው ነበር ያንን ፈተናስ እንዴት አለፉት በዘመናችንም እንዲ ፈተና እየመጣ ነው ስለዚህ ይሄን ፈተና እንዴት እንለፈው በመተባበር በመደማመጥ ማንን ነው እየሰማን ያለ ምን ሰማው ከየት ነው የመጣ መነሻው ምንድነው ምን ለማድረግ ነው የተፈለገ የሚለውን ይያንዳንዱ የሚመለከተው አካል ሁሉ ከቤተክርስቲያኒቱ መዋቅር ጀምሮ ሌላው እኔ ያገባኝም እኔን አይመለከተኝም ሳይሉ ማለት ነው ማንንም ይመለከተዋል እንዴ ዳዚያ ላይ የሚነደው ሰዓት ዝም ምንል ከሆነ ወደኛ የማይመጣበት ነገር የለም ከዚያ ላይ ወንድማችን ሲገደል ዝም ምንል ከሆነ ነገ እኛን ማንገደልበት አንዳች ምክንያት የለምና ሁላችንም ለቤተክርስቲያናችን ሁላችንም ለሀገራችን ያገባናልና ሁላችንም ድርሻችን ያልነቆተን በማንቃት ድርሻችን ብንወጣ አዚህ የበለጠ ሌላን ፈተና አልፈናልና ማለፍ እንችላለን አንዳንድ ጊዜ በትሪት የመጣውን እኮ በትሪት መመለስ መቻል አለብን አሁን ይሄ ነው የጠፋብን በእውነቱ እንግዲህ ለአንድ ነገር ለምን እንደተነገረ ባለመረዳትም ዝም ብለን ትሪቶችን እንታገሳለን አንድ ባህታዊ ያለ ይላል አለይ ትምህርተ መስቀል ያለው መቋሚያ ነው የሚይዙ ከታች ደግሞ ጦር ነው እና ለዘመጻ በሰላም በዝባርኩ ወለዘመጻ ባኬት በዝዘተርኩ በሰላም የመጣው በዝባርከዋለው ነው ደግሞ በትሪት የመጣው በዚህ ዋገውን ሰጠዋለው ነው አይተ ከሆነ ነገስታቱም የቀርሙ ከላይ ትምርተ መስቀል ነበር ከታች ደግሞ እንዲያለው በሰላም የመጣው እንዲንቀበላለን በሃገሬ በሃይማኖቴ በህዝቤ በወገኔ የመጣው ደግሞ እንዲንበቀላለን ሲሉ ነበር በትሪት የመጣውን አንደን ጊዜ አጓጉል ተተና ነው በግሉ ሲመጣ መታገስ የማይችለውን እንደ ህብረት ሲመጣ እንደ ክርስቲያን ሲመጣ ዝምሩ ተሰና ይያለ ማሳለፍ አለብን ይያላስበም ለወንድም የተነገረውን ቃል ወደ ሌላው መስጠት ለህብረቱ ማድረግ የተከለከለ ነውና በትቢት የመጣውን በትቢት መመለስ አለብን በትንቢት የመጣውን ደግሞ ባነሳነው ቃል መሰረት በየትኛው መጻፍ በየትኛው ሚዛን ተመዝኖ በዚያ መዝነን በመጻፍ መዝነን እነተኛ አባቶችን ጠይቀን እነተኛ መምራንን ጠይቀን እንዴ የተባለ ነው ስለዚህ እንዴት እንለየው ብለው የማይችሉ ሰዎች ወደ አባቶች ቀርበው እንዲሁም ጥቆማ በመስጠት ይሄ የሀገር ጉዳይ ነው የቤተክርስቲያን ጉዳይ ነው የህልውና ጉዳይ ነውና ሀኛ አካባቢ እንዴ የተደረገ ነው እንዴት ይመስላችኋል ምልክቶች እንዴ ያደረጉ ነው መታችሁ ብትመረምሩት ብለው አቅጣጫን በመጠቆም ትንቢት ነው የመጣውንም በዚያው እንዲመለስ በትንቢት የመጣውንም የሚጠበቅብንን ሁሉ በማድረግ ማስተካከል አለብን እያስባለሁ አሁን ተኝተናል የማንም አጀንዳ ተቀባዮች ሳይሆን እኛ አጀንዳ ለሌላው መስጠት ብንችል አሁን አይታው ከሆነ ትውልዱ እንደው በዚህ ባስተምሮ ሳይቀር አንድ ጥቅስ የሚያውቅ መናፍቅ እንደፈለገ የሚነደው አንድ የሆነ መረጃ ያዘ ሰው እንደፈለገ ባሉ ብቻ የሚፈታ ትውልድ ነውና በወሬ ባንፈታ አባቶቻችን ምን ይሉ ነበር ነገስታቱ ማለት ነው እንኳን ለጦር ለወሬ ማልፈራም ይላሉ
ጦር ከፈተው ወሬ የፈተው ይላሉና አሁን በወሬ ነው እየተፈታን ያለ እንዲ እየተደረገ ነው አሉ እንዲ ተብሏል አሉ አባቶች እንዲ ብለዋል አሉ አዚህ ገዳም እንዲ እየተባለ ነው አሉ እንዲ ሊሆን ነው አሉ ባሉ ማለት ነው እዴ ደስትርኩ አሁን ይሄ ነገር ያልፋልኮ ቆይቷል አይተከውን ይሄ ትንቢት በባለፈው ጥቅምት ላይ ነው ሊከናወን ነው ተብሎ የነበረ እያዩ ነው ቀድም እንዳልኩ የመረጃ ነቢያት ስለሆኑ ጥቅምት ላይ አሉ አለፈ አዚያ ታስታውስ ከሆነ የካቲት 21 ቀን ላይ ሊፈጸም ነው አሉ። ያም ሳይሆን ቀረ ምን አሉ? በተለያየ ሀገር መረጃ አሰባሰቡና የመኪና ዳጋ ምን ምን እንዲ ስለተፈጸመ አባቶችም ጸልዩ አለፈ። ስለዚህ 2015ን ላይ ነው የሰላም ጊዜ የመጣ 2014 የልቀት ዘመን ነው። ስለዚህ መታወቂያ አውጡ። መታወቂያው ደግሞ ቀይ ቢጫ አረንጓዴ ያለበት ነው። አይተው ከሆነ ማየትም የለውም። ይሄንን ያዘ አንዱን ኮፒ አድርገህ ከቤትህ አስቀምጠው አንዱን ያዘው። ይሄንን ያዘ ይተርፋል። ማን ነው የሚሰጥ ብሎ መጠየቅ አይቻልም። በነገራችን ላይ ስልጣና የሚሰጣል። ስልጣናው የሚሰጣ ራሱ በጨለማ ነው። ማን እንደሚያሰለጥን ራሱ አይታይም። የት ነው ስልጣናው ምንድነው ብሎ መጠየቅ አይቻልም። ዝም ብሎ መቀበል ነው። መጠየቅ አይቻልም ሲባል ማይተም የለው። ምክንያቱም መጋዊ እንዳልሆነ ራሱ ይታወቃል። ማይተም የለለው ንጉስ እኮ ደብዳቤ እኮ የንጉስ መሆኑ አይታወቅም። በቤተክርስቲያናችን ማስተምሮ ብናይ ለምሳሌ አፎሚያን አብነት ማድረግ እንችላለን። ሳጥናኤል መጥቶ መላኩ ቅዱስ ሚካኤል ነኝ ባላት ጊዜ የንጉስ ወታደር ከንጉስ መልእክት ይዞ መምጣቱ የሚታወቅ የንጉሱ ማይተም ካረፈበት ብቻ ነው። አንተም የእግዚአብሔር መልአክ መሆንህ የሚታወቅ ትምህርተ መስቀል ያለው ሳይፈም ሆነ በትር ስትዝ ነውና የት አለ ብላስ ጠይቀው በእኛ በመላእክት ዘንድ እንዲሚባል የለም አለ። እዬ ማጨበሪያ ዘዴ ነው ከሆነማ መልካም አለችና ወደ ቤት ገብታ የቅዱስ ሚካኤልን ስለመጣችበት መቋቋም አልቻለም። እንደ ጢስ ተኖ ነው እንግዲህ የጠፋና እኛም እንዲደረስ ነው መድ ያለብን። እንዴት አርያም እናደርገው እኮ አለ። እኛ ጀማሪዎች አይደለንም ለክርስትና። እኛ ለዚህ ለፈተና ጀማሪዎች አይደለም። እኛ ለወሬ ለዚህ ለሐሰት ጀማሪዎች አይደለም። አባቶቻችን ያንን ሐሰቱን እና እውነቱን እንዴት እንደለዩት እንክርዳዱናስ እንዲሆን እንዴት ለይተው ለዚህ እንደደረሱ ተጽፎልና አባቶቻችን አብነት አድርገን ማለፍ ብንችል ያንዳንዳችን ድርሻችን ብንወጣ ማለት ነው መፈልገው። ምናውቃቸው ብዙ ሰዎች አሉ። ለምሳሌ እኔ ራሴ የገጠመኝ ልንገር። አንድ ቦታ ጸበል ሄዳለሁ። ጸጉሩን ይወርዷል። ውስጥ ብረት ታጥቋል። ቆርበት ነው የለበሰ። ትልቅ መስቀል ይዟል። ንባብ ያስነበበ ብዙ ህዝብ ተሰብስቧል። የሆነ ገዳም መጣው ነው ያላቸውና ተሰብስቦ ንባቡ የሚነበብ በአማርኛ ነው። መመርመር ጀመርኩ። ንባቡ እየተነበበ በግዕዝ ሲነበብ ንባቡ ደግሞ ይበላሻል። የሚመለስ የለም። ይሄ ምርክሳው የከስምንተኛ ክፍል በላይ የወደቁ ናቸው። የቤተክርስቲያናችን አስተምሮ ያውቀተም ብያለሁ። ይበላሻልና የሆነሽ ፎጣ ለብሼ ነው የርኩኝ። እንግዲህ የምታውቀው ነገር ብዙ ሲበላሽ ይጨንቃል። ቆየውና መመለስ ጀመርኩ። ከዚያ በኋላ እኔ ላንብ እንዲያልኩኝ እዚያ ተነሶ ተችላልህ ናንባሩ ይኛው መንኩሴ ተብዮሽ ማለት ነው። እዚያ ቀረብኩና ነበብኩ። ሳነብ እኔን በከት የሳቸው ተከታይ ለማድረግ ነው እንግዲህ አስብ። በከንቱ ዳስ የጠለፉኝ ከሰማይ ነው እንዲወረድክ ካፈኮ ሰዓት ነው የሚወጣ እንዴት ነው የምታነበው አያችሁ አንበለበለው አሉኝ። እንግዲህ ተመልከት እንዲጣልፈው አሳቸው ጋር እንደህር ነው የፈለጉ ሰውየው ካልመረመር ካስቸጋሪ ነው። እዚያ እንዲ ካለው በኋላ ጠሩኝ። ምንድነው አሉኝ። አይ እኔ የቤተክርስቲያን እንዲመምር ነኝ በሰውከትም አገለግላለሁ አልኳቸው። እንግዲያስ ስበክ ይሄንን ህዝብ በቃ ብዙ ነገር አንተም ተጠቀማለህ። ስለዚህ አሁን አስተምራሉኝና አስተማርኩ። እንዲ ብለ አስተምራሉኝ። እንዲ ምን ማለት ነው አልኩና እኔ ራሴን አላማ እኔ በፈለኩት ልክ አስተማርኩ። ከዚህ አራስ ጨርስ እንግዲህ መየታችን ትልቅ መምህር አመታላችኋለች። ስታ ሲያነባይታችሁት ከሆነ ካፉ እሳት ነው የሚወጣ። እንዴት እንደሚያነበው ከሰማይ ነው እኮ የወረደ ከኢየሩሳሌም የመጣ ነው የሚመስል። አዚያ ማለት ደግሞ እንዴት ሲሰብክ እንደነበረ አይታችሁታል። ወደፊት እኔ እንደውም እንዴት መስበክ እንዳለበት አቅጣጫ ያሳየውት በደንብ ይሰብካቸዋል አሉና ለዝዋ አስተዋወቁ። ነገር ግን የሚበለው በደንብ ምግብ አንጥለት አሉ። አዘዋዳ ምመናን ይዋናቸው ዝም ብለው በሁሉ ነገር ይሸወዳሉ ያምናሉ። እንግዲህ እነተም ነው አባቶች ምን ያል ይቻ ሀገር ይቺን የተክርስቲያን በአባቶች እንደጸናች ያውቃሉ። የሰውከተ ወንጌል ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ምን ያል በአባቶች እንደተስፋፋ በእና አቡነ ኢየሱስ ሞዓ በሌሎችም በእና አቡነ ዮስጣቴዎስ በእና አቡነ ተክለሃይማኖት ይቻ ሀገር ይቺ ቤተክርስቲያን እንዴት እንደነበረች ያውቃሉና በቃ እግዚአብሔር እንዴን አባታ መጣልን ደግሞ አሁን አባታችን ትልቅ ሰው አመጣችላችሁ ይያሉናል እና እንጀራ ማምጣት ጀመሩ። ከዚያ የሰው ቀጥታ ምንድነው ያደረገ እኔን ከሱ ቤት ነው ወሰደኝ። ከዚያ እንጀራ አቀረብ ይለኛል።
የበላን ይያለ ደና ሆላቹ ይላሉ ሰው ቻንስ ዋንስ ዋንስ ይላሉ ለምን እንደው አባሰለው አይ ይነሳ ይላሉ እንዴ ክርስቶስ እኮ የኛን ስጋ ለብሶ ወደዚህ ዓለም በመጣበት ሰዓት ሲበላ ነበር ተራበ ተጠማ ብሎ እኮ ተነግሮለታል ምን ማለተውት ነው አባቶቻችን ጻድቃን ሰማያታት እኮ ይበሉ ነበር እኛ እኮ ሰዎች ነን መልአክ አይደለንም እንደውም ጸሎት አድርገው ቡራኬ ነው መስጠት ያለበው ስላቸው ይቆጣሉ እንጀራውን ያነሳሉ ይገባሉ በቃ ሰጸሊን ይዋልኩኝ አሁን ልጅ እኮ ይብላብዬ ቡራኬ ልስጠው ብዬ ይላሉ ግን እኮ ሲያጭዱስ ነው ቆዩ እንደምታዩ በዘመናችን ሰለጠኑ እንደሚሉ ሰዎች አነሳሳቸው ራሱ የተለየ ነው እንዲህ ያደርጋሉ አፋቸው ራሱ ይጨናነቃል ወደ ውስጥ ለመወሰድ ምንድነው ይያልኩኝ እኛ ሰዎች እንዲያርገው ይሸኛሉ ከዚያ መጨረሻ ላይ ገንዘብ መጠየቅ አለብናሉ ለምን ስላቸው ነገሩኝ ይሄ አካባቢ ሰው ክፉ ነው አዲስ አበባ በጣም ይዋ ነው እኔ አዲስ አበባ ላይ ኢየሩሳሌም በደመናውን ወረርኩላቸው ነበርና አንተ ያልገባ ነገር አለ እኔን ከተጠጋ ወደፊት ሰው አደርጋለሁ ያለዚያ በልምናና በዚህ በመርፋቅ ነው ኑሮን የምጨርሰው እኔ ሁለት ወፍጮ አለኝ አንዱ ለሚስቲ አንዱ ለልጅ አድርጋለሁ አሁን አንድ ወፍጮ ይቀረኛል እኔ አዲስ አበባ ላይ ከኢየሩሳሌም ነው የመጣው በደመና ነው የወረርኩስለው እዙ እንዴት እንደሚያወርደው ልነግር አልችልም ስለዚህ አንድ ወፍጮ ፈልጌ ነው አሁንም ነገ ጧት ገንዘብ እንለምንና ብቻ ከኔ ጋር ሄድ ሰው ላድርግህ ላንተ አሁን ቅርብ ጊዜ ወይ ወፍጮ ወይ መኪና ልገዛልህ ይችላልው እንዳልኩ ቀድም ቢላ ቤት ያላቸው ናቸው መኪና ያላቸው ናቸው ማንንም ባላብት የሚባለው ሰው የማይደርስባቸው ናቸው አዲስ አበባ ላይ ባህር ዳር አሉ ከተባሉት ቦታ ላይ ኮፎቅ ያላቸው ሰዎች ናቸው ቅዱስ ጳውሎስ እንደተናገረ ወዳቸው አምላካቸው ክብራቸው በነውራቸው ብሎ ተናግሯል እና እንዲያ የሆነባቸው ብዙዎች አሉ ምንም እውነተኞች ብዙ ለቤተ ክርስቲያን የሚጋደሉ እቺ ቤተ ክርስቲያን እንደ ቤተ ክርስቲያን እንድትቀጠል እቺ ሀገር እንደ ሀገር እንድትቀጠል ብዙ የዘመኑን ሰማይትነት እየከፈሉ ያሉ ቢኖሩ እንዲያሉ ሰዎች አሉና ይሄ ሰው እንደዚህ እንዳትሆን እኔ እንደዚህ ማድረግ አለብናለኝ እኔስ እንደዚህ ነገር አልሞከረውም ሳሊለነ ቅድስት ድዬ ተማርኳት ድንግል ማርያም የትም ወድ ጦማት ታሳደረኝም አልኩት ጧት ገንዘብ ለመነና ሄደን የሚርኩኝ በነገው ባህር ዳር መጣን ማለት እኔ መጣውኝ ባህር ዳር መጥቼ ባህር ዳር ቅዱስ ጊዮርጊስ ቃኑ ቅዱስ ጊዮርጊስ ነው ለሳለም ሰድ አሁን በደመና ወረጀ ከዚያ ሀገር የነገርኩ ሰውዬ በደመና ወረጀ ብሎ ሰውነቱን ይደበድባል በነገራችን ላይ ይደማል ምታት ነው በነገራችን ላይ ውስጡ ይሄ የብረት ሰንሰለት የብረት ሀብል እንዴ ተሸከመ ነው ይያለውና ከኢየሩሳሌም በደመና ወረጀ መብራሃን እናንተን እንድባርክ ልካኝ ይያለ ወደ 3000 ህዝብ ከቦታል ማህሌ ምንጣፍ ተነጥፏል ለበረሃ አባቶች የሞስደው አባቶች በረሃብ እየሞት ነው ስለናንተ እየጸለዩ እነሱ አይኖርኩ እናንተ መኖራችሁ ይያለ ይናገራል እዚያን ግዜ እጀንዳል እናገር ምታውቀው ነው ህዝባችን ይወግረኛ ላይ መኖር ፈልጋሉ አልኩና እኔ መርኩኝ እና እኔ ራሱ እንደዚህ ያሉ ሰዎች ገጥሞኛል የሚገርምህ ሌሊት ሙሉ ለሰው ይምሰል ነው እንግዲህ ቁጭ ብሎ ያደራሉ ሰው ጋር ከሆኑ ማለት ነው አኔ ጋር ስናደራው ቁጭ ብለው ነው የሚያድሩ አማርኛ ነው መጸለይ የሚችሉ ግዝ መጸለይ አይችሉም አማርኛ ጸሎት ሲሉት ነው የሚያድሩ እኮ ምን ችግር አለ ምን ሰይጣንም እኮ ይላል ማለት ይችላል አይደለ ስለዚህ በነገራችን ላይ በጣም መመርመር የምችል ካልሆነ እንዴው የቤተክርስቲያን አስተምሮ ማታውቅ ከሆነ እቺ ቤተክርስቲያን እንዴት እንደመጣይ በብሉይ በሐዲስ ብዙ ነገር ማታውቅ ከሆነ ይሸውዳሉ ስለዚህ መንቃት አለብን ለማለት ፈልጌ ነው ።